ወጣት መሐመድ ሙስጠፋ በስልጤ ዞን የስልጤ ወረዳ ነዋሪ ሲሆን የህግ ውጥ ስደት ሰለባ በመሆን ወደ የመን ተሰደው በርካታ ችግሮችን አሳልፏል ወጣት መሐመድ ካስከፊው የስደት ቆይታው መልስ ወደ ሀገሩ በመመለስ በቀው ከሚገኙ ሌሎች ነዋሪዎች ጋር በመሆን በእንስሳትና አሳ ሴክተር ልማት ፕሮጀክት ድጋፍ ወደ ስራ መሰማራቱን በዚህም ተጠቃሚ መሆኑን የሚናገረው ያው አስከፍነቱ የመን እና የሳውድን ድንበር ጥሰ ንንገባ ስንሄድ ማለት ነው በስደት ብዙ ችግር አይቻለሁ ከዲርደዋ ነው የምንሄደው ከጅቡቲ ነው የምንወጣው የመን ከገባም በኋላ ብር አልገባላችሁም ብሎ በኤሌክትሪክ እስካሁን እኔ በራሴ ላይ በሰውነቴ ላይ ጠባሳ ጣሉብኝ ነገር አለ አሁን እዚህ ጋር ስክፈት በኤሌክትሪክ ያያዙኝ ሆነ ጠባሳ ነገር ራሴ አለ የእንስሳትና አሳ ሴክተር ልማት ፕሮጀክት ከ2012 ዓ ም ጀምሮ በደቡብ ክልል ተግባሬ የተደረገ ሲሆን ትኩረቱን በእንስሳትና አሳ ሀብት ልማት ዘርፍ በአራት የእሴት ሰንሰለቶች ማለትም በወተት ቀይ ስጋ ዶሮ ና በአሳ ሀብት ልማት ዘርፎች ላይ ያደርጋል በዋናነት ሶስት አላማዎች አሉት እንደ ፕሮጀክት አንደኛው የአምራቹና የአቀነባባሪውን አቅም የማሳደግና ከገበያ ጋር የማሳሰር ጉዳይ አንዱ መሰረታዊ ጉዳይ ነው ሁለተኛው አላማው በእንስሳትና አሳ ዘርፍ የአገልግሎት አሳ ማሻሻል የባለሙያን አቅም የማሳደግ በስልጠናም የማሳደግ ስራዎች በእንሳት ጤናው በመኑ በአሳ ጫቁት ብዜት ስራዎች ላይ በተለያዩ ስራዎች ላይ እንደዚሁ ዘርፍ ድጋፍ የሚያደርግ ፕሮጀክት ነው ከዛ ባለፈ በእንሳትና አሳ ዘርፍ ላይ ለሚገጥሙ ድንገተኛ አደጋዎች ምላሽ ፈጣን ምላሽ የሚሰጥ ፕሮጀክት ነው በደቡብ ክልል በእንስሳትና አሳ ዘርፍ ልማት ፕሮጀክት በተደረገ የ574 ሚሊዮን ብር ድጋፍ ከ25000 በላይ ዜጎች የስራ እድል ተጠቃሚ ስለመሆናቸውም ተጠቅሰዋል ፕሮጀክቱ እስካሁን ድረስ በጋራ ፍላጎት ቡድን ደረጃ በህብረት ስራ ማህበራት ደረጃ እንዲሁም ደግሞ በዩኒየን ና አሁን ባልኩት በወጣቶች ደረጃ በአጠቃላይ ወደ 574 ሚሊዮን ብር ድጋፍ አድርጓል በጋራ ፍላጎት ቡድን ደረጃ ለ21ሺ አነስተኛ አርሶ አደሮች ሴቶች እና ወጣቶች ድጋፍ ማድረግ ይችላል በህብረት ስራ ማህበር ስንመጣ ደግሞ ወደ 862 አባላት ተጠቃሚ የሆኑበት ሁኔታ አለ እንዲሁም ደግሞ አሁን ቅድም ባልኩት በተለይ በዚህ በዶሮ እርባታ አንድ ቀንጫዊት የማሳደጉ ና በመኖ ማቀናበሩ ወደ 80 አካባቢ ወጣዊ ተጠቃሚ ሆን እንግዲህ በአጠቃላይ 25 ተጠቃሚዎችን በዚህ ፕሮጀክት ማቀፍ ተችሏል በክልሉ ጉራጌ ዞን መስቃን ወረዳ የሚገኙ የአካባቢው ነዋሪዎችም በፕሮጀክቱ በተደረገላቸው የገንዘብ ድጋፍ ወደ ስራ መግባታቸውን ተናግረዋል ፕሮጀክቱ ለእኛ ያደረገው ድጋፍ አንድ ሚሊየን አምስት መቶ ሰማና ሺህ ብር ድጋፍ አድርጎልናል በመቀጠልም ደግሞ ያው ወደ ስራ ስንገባ ቀጥታ ያለው ለተለያየ ነገር ወጪ ወጥቶ አንድ መቶ አርባ አምስት ሙክቶችን ግዢ ፈጽመናል የባል እጅ ማየት የባል ኪስ መጠበቅ ነው ያው የሴት ነገር አሁን ግን ከዛ ወጥተናል ራሳችንን ችለን እንትን ማለት ቤታችን መምራት ጀምረናል ቤታችን እየመራ ነው ያለ ነው ፊት የሰፍትን ተረጂ ነበር በዚህ ከገባው በዚህ ሶስት አመት መካከል ላይ ከተረጅነት ወጥቼ ራሴን ሽያል በክልሉ ፕሮጀክቱ ከሚሰራባቸው ዞኖችና ወረዳዎች የተውጣጡ አስተባባሪዎች ባለሙያዎችና ሌሎች ባለድርሻ አካላትን ያሳተፈ የልምድ ልውውጥ መርሃ ግብር በጉራጌ ሰልጤና ሀላባ ዞኖች ተካሂደዋል በዚህ ፕሮጀክት ድጋፍ የስራ ዕድል ተጠቃሚ ከሆኑ ዜጎች መካከል አርባ ነጥብ አምስት በመቶ የሚሆኑት ሴቶች መሆናቸውም በመድረኩ ተጠቅሷል